ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? ይሁለን ደህና ናችሁ ብለን ነው። ላይክ፣ ሼር፣ ሰብስክራይብ የምታደርጉን የምታበረታቱን፣ ኮሜንት፣ ብዙ አስተያየት የምትጽፍልን ከልብ እናመሰግናለን። አላህ ይወደድልን፣ አላህ ያክብርልን። ኢማም የተከበሩት ሰላም አለይኩም። ውድና የተከበራችሁ የዩቲዩብ ቻናል ተከታዮቻችን እንዴት ናችሁ? ሁሉ ሰላም ሁሉ አማን? እኛ ደህና ነን ማለት ነው። እንግዲህ መጣም ማለታችን ይቀጥላል ማለት ነው። እንግዲህ እስካሁን ሰላም ነን ደህና ነን ማለትም እንግዲህ ኢንተርኔት ተለቆልናል። እናንተም ከባሎቻችሁ ወደ ዘመዶቻችሁ እያወራችሁ እንደሆነ ተስፋ እናደርጋለን ማለት ነው። ምክንያቱም ከዚህ ከደሴ በታች ያላችሁ አብዛኞቹ ተዘግቶ ስለነበረ አሁን በተለይ እየተገናኛችሁ እንደሆነ ተስፋ እናደርጋለን ማለት ነው። ምክንያቱም ሰላም ይሆናሉ እና በዚህ በእንግዲህ ኢንተርኔት ከተዘጋ አብዛኞቻችሁ ምን ቤተሰቦቻችሁ የሚያጣችሁ ሁላችሁ የሚያጣችሁ ስላላችሁ መዳም ቅመሞች እንግዲህ ያጣችሁ እና እንደዛ ነው። ኮመንት ጽፋችሁልኛል፣ ለእኔም በጣም ቴንኪው አመሰግናለሁ። ከ150 በላይ ኮመንት ጽፋችሁልኛል፣ በጣም አመሰግናለሁ ማለት ነው። ያንንም ለእኔ አገር ላይ ተበረታታ አገሬ ላይ እንድበረታታ ስላደረጋችሁኝ በጣም ቴንኪው አመሰግናለሁ ማለት ነው። ምስጋና እጥፍ ድርብ ነው ማለት ነው። እና እኔ ውጭ ነው የምመኘው እኮ ያምላችሁ እዚህ ያው ምንም ሰርታችሁ እዚህ ሀገር ነው አዳር ዝቅተኛ አሁን እናንተ መታችሁ ግዴታ መታችሁ እርግጠኛ ነኝ ወደታች ዝቅተኛ ከተማ ተሆናችሁ ወደ ስራ ይመራችሁ ይንገራችሁ ማለት ከተማ ላይ የሆናችሁ እርግጠኛ ነኝ እስካሁን ወደ ስራ የገባችሁ አላችሁ እርግጠኛ ነኝ ማለት ምክንያቱም እዛ ዝቅተኛ ሀገር ብከፍቶ ራሱ እነዚህ ህዝብ ከፍተኛ ህዝብ የለ ምንም ማቅ ገበሬ ጋር ይሄን አልቀበለውም። ዝም በሉ። ስንት ሀብታሞች አፈራችሁ፣ ስንት ድሆች ከፍ ያደረገችሁ። ምሳሌ እነ ላይኩን እነ ሸሳይ ልጓማ ተልጓማ እየዘጉ እየመጡ እስኪ ምናልባት ልጆች ሊከታተሉ ይችላሉ። እነሱ ማለት ነው። አሁን ይሄው ከትንሽ ሸቀጠ መንገድ ለመንገድ በየገበያው ላይ ነበር እያቸርቸሩ የሚኖሩ ድሮ ይላሉ ማለት ነው። እንደገና ደግሞ ሽቶ እያዞሩ የሚሸጡ ከእኔ ከአጎቴ ልጅ ጋር ነበረ ምሳሌ። አሁን የሆነ ሽቶ ነጋዴ ነበረ፣ አሁን ባለመጋዘን ባለ ስንት ነገር ሆኗል ማለት ነው። እነሱ የከተማ ከፍተኛና ዝቅተኝነት ሳይሆን ምንድነው ስራ አለመናቅ። ስራ መሐመድ ስራ ይንቃል። አይ ምንድነው የሚፈልገው? ምንድነው ሱፐርማርኬት፣ ቡቲክ፣ እንደ ፋይናንስ ነገር ምናምን ከፈት አድርጎ ለመኖር መጋዘን፣ ትልቅ ቤት መጋዘን ነው እንጂ የሚፈልገው እንግዲህ ትንሽ ነገር መስራት ስለማይፈልግ ነው እንጂ ታወቃችሁበት አገራችሁም የትም አገር ትሁን ምንም ትሁን የማታድጉበት የማትለወጡበት መንገድ የለም። እሱ ምኞቱ ትልቅ ስለሆነ ነው። ትልቅ ለምን እንዲህ ሀብታሞቹ ቁጭ ለማ እድሉን እንዲያሳዩት ነው እኮ እንደዛ ስለምገበሬ እድሉ እንዲያሳየው ነው። ገበሬ የሚያወራው ስለ ግብርናው፣ ተማሪ የሚያወራው ስለ ትምህርቱ፣ ወጣት የሚያወራው ስለ ስራ ነው። ግድ ነው ይሄ እድል እንዲያሳዩት ነው። እናንተም ዝቅ ብላችሁ ተተግኛችሁ ዝቅ ብላ አሁን ላይ እኮ አሁን ለምሳሌ ሰሩ አሁን ወደ ከተማ እየገቡ ነው ማለትም ተቀየሩ ያዙ በደንብ ማለትም እዚህ አሁን እግር እኮ እንዲበሽቱ ስላልሆነላቸውም አሁን አይደለም እዚህ አልሆነላቸውም አሁን ምክንያቱም ወደ ከተማ ቢዝነስ ያዙ ወደ ከተማ ህዝብ ሰፋ ባለበት ምክንያቱም ወመኑ ለራሱ ጠብሳችሁ ኖሩበት ህዝብ በዛለበት ሰፋ ምክንያቱም ውርውርት አለበት ምናምን ወጣት ያለበት ህዝብ በዛለበት እርግጠኛ ነኝ ብዙ ነገር ወርቃችሁ ስለማርወቁ ነው። እኔ ስለማቅ ነው ከተማ ላይ ያለውን ማለት ነው። ምክንያቱም የተመላለስኩበት ነው ብዙ ህዝብ ያለበት እና ዝቅተኛ ህዝብ ያለበት ገበያው ይለያያል፣ በጣም ይለያያል ማለት ነው። እና ምን ለማለት ፈልጌ ነው እና ወደ ሀገር ላይ እንግዲህ አላህ ይወፍቀኝ እንግዲህ ወደ ስራ እገባለሁ ብዬ አስባለሁ። ኢንሻአላህ አላህ ያሳካዋል፣ እኛ እናስባለን እንግዲህ ፈጣሪ ያሳካዋል ማለት ነው። እና በተለይ እናንተ ኮመንት የጻፋችሁልኝ በጣም ደስ የሚል ኮመንት ጽፋችሁልኛል። በተለይ እናቶሎ ምናምን ያላችሁት እንደ ዴላ ላይ እየሰራችሁ ናችሁ መሰለኝ ያላችሁ መሰለኝ በዚህ በኮመንት ዴላሎች ያላችሁ መሰለኝ። እና እናቶሎ ስራ አለ እናስገባሃል እናቶሎ ምናምን ይባላል። እና የአንዳንዶቹ ብቻ ለተብብራችሁ እናመሰግናለን። ደስ ይላል በቃ እና ደስ የሚል ኮመንት ስላለኝ ነው እና ውስጤን ስለነካችሁኝ ለእኔ የሚያላችሁ ስሜት ስለገለጻችሁልኝ በጣም ደስ ብሎኝ ነው። ስለ ደስ ስላለኝ በቃ ደስታው ላይ ከፍላችሁ ነው ማለት ነው። እና ዞሮ ያው
እንግዲህ የውጭ በትክክል አሁን ሳውዲ ላይ ብትሄድ በኢቃማ ማለት ነው፣ በኢቃማ ብትሄድ አሁን ሳውዲ እኔ ዱባይን ስለማላውቀው ምንም አይመስለኝም። እንጃ ግን ቋንቋ ችለው የሚሄዱት ያው ደህና እየሰሩ ነው። ቋንቋ ለማይችል ሰው ግን በጣም ያደናግራል። አሁን ሳውዲ ቢሄድ ሰዎቹ የምናውቃቸው ናቸው፣ ብዙ ያው ተላምጃቸዋለሁ። ብዙ አብዛኞቹ እንደው ያው ሀጅ ነቢዎች ካልሆኑ በስተቀር ከሌላ ዜጎች መጥተው እዚህ ኗሪ መኖሪያ ፈቃድ ያላቸው ካልሆኑ በስተቀር የሳውዲዎቹ ኦሪጂናል ሳውዲዎቹ በጣም ጥሩ ናቸው። ያስተምረሃል፣ ያሳዩሃል፣ ያለማምዳሉ። የመንጃ ፈቃዱን እራሱ አውጥቶ ቢሄድ ለተማረ ሰው ወይቆ አይወርቅም። እና ሳውዲ ቢሆን ለእኔ ምኞቴ ነው። ግን ካልሆነ ደግሞ ኢንሻአላህ ሀገሩ ላይ አላህ እሱ ስራ ፈጥሮለት ወደ አገሩ ላይ ቢሰራ ለእኔ ትልቅ ነገር ነው ማለት ነው። ማለትም ተጎናችሁ አባት የሌለው ተጎናችሁ አይዞሽ የሚል ወንድም የሌለው ሰው ብቻውን ለመኖር በጣም ይከብዳል። እኔ አሁን እስካሁን ድረስ እናቴ ባትኖር እና እሱ ባይኖሩ እዚህ አልኖርም ነበር እስካሁን ማለት ነው። ወይ ተመልሼ ወደዛ ወደ ሳውዲ ሄድ ነበር ማለት ወደ ሌላ ሀገር ሄድ ነበር። አዛ ደግሞ ለቅቄ ወደ ሌላ ሀገር እኖራለሁ እንጂ እንደዚህ አልረጋጋም ነበር። እና አንደኛ እናቴ አቅመ ደካማ ናት። እናቴ እንዴት ብዬ ጥዬ የሚለው አሁን ራሱ እኛ ደሴ ለመኖር ነበር ነው ፍላጎቴ። ቤት ነበር እና እዛ ሁሉ ነገር ጨራርሰን ወደዛ ልንገባ ነበር። እና እናቴ ደግሞ ከዝርጆቿ አርቃ መኖር ስለማትፈልግ አይን ያልሄድም ስትለኝ እንዲህ በቃ እሷን ጥዬ እንዴት ነው የምሄደው? በቃ እስካሁን ድረስ በቋፍ ተቀምጬ እናቴ እንዴት አድርጊያት እዛሁን ብንሄድ ማለት ነው። አሁን እኛ ካለንባት ደሴ ብንሄድ በእርግጥ የሆነ አሁን ሻይ ቤት የሆነ ሻይ ቤት ብከፍት እንኳን ራሱ በደንብ እሰራለሁ። እኔ በፊትም እሰራ ነበረ አዲስ አበባ ማለት ነው ለራሴ የሻይ ቤት ከፍቼ። እና አሁን ራሱ የሆነ ነገር ብከፍት በደንብ እሰራለሁ። አሁንም እስኪ ኢንሻአላህ ለወደፊት አላህ ልጅም ጠንከር ያድርግልኝና ካልሆነ ወደዛው ገብተን የሆነ ነገር እንከፍታለን ብለናል። ኢንሻአላህ ሀሳብ ላይ ነን። እና እንግዲህ እንደዛ ነው ደግሞ እኔ እንደው አሁንም በተደጋጋሚ መስራት ግን በጣም ይከብዳል፣ ያስጠላል። ብዙ አሁን አንድ እህታችን በውስጥ መታ ነበር፣ በኮሜንት ገልጻልኛለች ማለት ነው። ብር 300,000 ብር ተበልታ ማለት ነው። 300,000 ብር ተበልታ እኔ ልቤን ነው የነካኝ። ወላሂ መጀመሪያ ሳስበው 30,000 ብር ነበር የመሰለኝ በደንብ ቦይሳን ሳላዳምጠው ቀርቼ ማለት ነው። እና ደግሜ ስሰማው 300,000 ብር ነው። እኔ የሚገርመኝ ነገር አረተው እንዲሁ እኔ በወንዶቹ አሁንስ ወላሂ በወንዶች ሁልጊዜም ስንሰደብ በጣም ያስጠላ። ማለትም ወንድ ልጅ አለን፣ ወንድ አባት አለን፣ እህት አለ፣ ማነው በጣም የሚቀርቡን ልጆች አሉ እና ባል አለ፣ ወንድም አለ። ይሄ ወንድ ነው እና እናንተ አሁን ምሳሌ ይች ልጅ ማለት ነው እኔ ስምሽ ባልገልጽም ብገልጸውም ደስ ይልሽ ይሆናል ማለትም ውስጥሽ ስለተነካ ማለት ነው። አሁን ምን አደረጋት መሰላችሁ? በፊት ዱባይ ነው ኖራ የመጣችው። ዱባይ ኖራ ስትመጣ መቼም ከዛ ሀገር ስትመጡ እንኳን ሰው አይደለም እንስሳው ይወዳችኋል በጣም ማለት ነው። ማለትም ብር አለ ስለምትባሉ በጣም ነው። እኔ አሁን ያለሁት ወሎ አቀስታ የምትባል ሀገር ነው ነግሬያቸዋለሁ። ተኮምበልቻ ድረስ ነበር ባል ይመጣ የነበረው ማለት ነው። እና እኔ ጋር በጣም ያስቸግሯል ነበር አሉ እኔ ገና ሳልገባ እዚህ ማለት ነው። እና ሲመጡ አለች እንዲህ ምንድን ነው ልጆች የደራረሱ ልጆች ነበሯት እና ለእነሱ ነው እንዲህ ብዬ ደነግጣለሁኛል። በኋላ አይ እህት ነበረች ልመጣ ነው አሉ ምናምን ይሉኛል አለች ለእህቴ ራሱ ማለት ነው። እናቴ ጋር እህቴ ጋር የማይመጣ ሽማግሌ የለም ነበር። ይሄ ሁሉ ምንድን ነው አላትና አንደኛ እንብላ፣ ሁለተኛ እንስራ ነው ያው አንዳንዶቹ እንግዲህ ሁሉ ማስተሳሰብ ስለሚለያይ ማለት ነው። እና እኔ ያንን ሁሉ አንጓለዬ ያንን ሁሉ ትቼ ነው ወደ ልጆች አባት የገባሁት ማለት ነው። የልጆች አባት የገባሁበትም አንደኛ ምክንያት ለልጄ ብዬ ነው። ለምን እኔ አሁን አንድ የሆነ ባል ባገባ ወይ ሲመታኝ ወይ ሲሰርበኝ ቢያይ ማለት ነው መሐመድ ያስችለውም ወይ ሊመታ ይችላል ወይ ሊሰርበ ይችላል። በዛ ሰዓት የኔ ትዳር ፈረሰ ማለት ነው። እና እንዲሁ በቃ ባይመቸኝ እንኳን ራሱ እኔ በእርግጥ አይቼዋለሁ ድሮ ባይመቸኝም ልጆችን ከአንድ ሁለት ላድርግ ብዬ የገባሁት ለልጆች ለልጄ ብዬ ነው ማለት ነው። ለምን ስለወለድኩለት ስላየሁት እንዲያፈቀደው ልጆችን ላፍራ ከአንድ ብዬ ነው። አሁን እናንተ አሁን ይቺ ልጅ እንግዲህ ዱባይ ነው የኖረችው። ከዱባይ መጣች፣ ቀለበት አደረገላት፣ አብረው ኖሩ። እኔ ጋብቻ ወረቀቱን የቤተሰብ ይወቃ ይወቅ አላቅም፣ ያንን አጠይቋትን በትክክል ስለተናደድኩኝ ማለት ነው። ከዛ በስሩ ነው መሰለኝ ወደ ሳውዲ ትሄዳለች። ሳውዲ ሂዳ
ያገባል ታገባብሽ ማለት ነው። እኔ ወላሂ ያንን ታደምጪ ይሆና ታገባብሽ ምን ብለሽ ብር ላክሽ? ምን ብለሽ እንዴው ንዴቱን ምን ጊዜ በርዶልሽ ለሱ ብር የምትልኪበት ምክንያት በብር ወንድ ይገዛል እንዴ? ስታስቡት አሁን እኮ እናንተ ምንድን ነው በብር ወንድ እንገዛለን ነው። እኛ ብር ስንሞጅርበት ያችን ወግጂ ይላታል ነው። ኧረ ፍቅርና ብር አንድ ነው እንዴ? የእናንተን ብር ይግጣል እንጂ ብር ፍቅር እኮ ፍቅር ቤት ሙሉ ብር አድርጋችሁ ቁጭ ተምታደርጉት ታላፈቀረሽ ብርሽን ግጦ ነው ወግጂ የሚልሽ። ታፈቀራት ግን ተወድድያት ግን ምን ድሃ ብትሆን ምንም የሌላት የኔ ቤት ብትሆን ያችን ነው የሚወደው። ለምን ፍቅር ነው ፍቅር ነው ፍቅር በብር አይገዛም የሚባለው አባባል ትክክል ነው። እና ትዳር ይዣለሁ አግብቻለሁ እያለ ይቺ ልጅ ተቷት እኔን ያገባኛል ተብሎ ብር እንዴት 300,000 ብር ይላካል? እንዴት 300,000 ብር ሲላክ ለምንድን ነው ያችን አብርሮ እሷን ለማግባት ለሱ ለሞራሉ ማለት ነው። ያችን ልጅ አበረር ኮይ ደግሞ ማብረህ እሷን አብርር ለማለት ደግሞ በጣም ሀራም ነው። በሸሪያ እሷን ፈታና እኔን አግበኝ ማለት በጣም ሀራም ነው። እኔ ልንገራችሁ እኔ ራሴ ማካበድ አይሆንብኝ እንጂ ይኸው ልጄ አለ የማይዋሹ ማለት ነው። ሚስቱን እፈታለሁ እኔ አንቺን ባትመለሽልኝ ሚስቴን እፈታለሁኝ አልፈልጋትም ብሎ ነበር የገባው። እኔ ግን ወላሂ ነው የምላችሁ ሁለት ልጆች ስላሉት ይፈጅ በራሴ ነው። ምን ብለህ ነው የምታባረረው? ተቀመጥ ቤቷን ያልኩት ተቀመጥ። ግን እኔ ወላሂ እንኳን ባል አይደለም ወላሂ እኔ በፃነት ቦይ ፍሬንድ የራሱ ሌላ ሴት ጋር ሲያወራት አየሁት። ሁለተኛ ፊት ያላደርሰው ሁለተኛ ማለት ነው። አሁን ግን እነዛ ልጆች ልጆች ናቸው፣ የልጆች ስጋ ናቸው። በሉ ቤታቸው ይደጉ። በሸሪአው መሰረት ግን አሳድረን እኔንም እሷን 1 ኪሎ ስኳር ለእኔ ገዝተህ ከሆነ ለእሷም 1 ኪሎ ስኳር፣ ለእኔ 50 ኪሎ ጤፍ ገዝተህ እንዲሁ ለእሷም 50 ኪሎ ጤፍ እየገዛ አሳድረን አልኩኝ ማለት ነው። ግን እንደጠበቅኩትም አልሆነም። ማለትም እናንተ እንደምታስቡት ወንዶች ስለማያስቡ የወንዱና የምን ሆድ አንድ ነው። እና ያው እኔ ቤቷ ነው ሀብታም ናት ነው የምትባሉት መቼም ከአረብ ሀገር ስትመጡ በራሷ ትደር ብሎ ብዙም አይደለም። ግን ቢሆንም አልሐምዱሊላህ እኔ የለፋሁበትም አለኝ ልጆች ይደጉልኝ። እና ዝም ብላችሁ ብራችሁን የምትሞጅሩት ሚስቴን ፈትቻለሁ ብሎ የኔ ከወረቀት አሳጊቷችሁ ነው ወይስ 300,000 ብር ቀላል ነው እንዴ? 300,000 ብር እኮ ቤት ይሰራል። ቦታውን ተገዛችሁት ቤት በትክክል ይሰራል። እንደው በደንብ ነው የሚሰራው። 300,000 ብር ቤት ስራ በለንካ። እንግዲያስ እኔን ፈለግክ አይደለም? ሚስትህን አባረርክ እንዴ? ፈታህ እንዴ? እሺ ይህን 300,000 ብር ቆርቆሮ ግዛ፣ ሚስማር ግዛ፣ ይህንን ግዛ፣ እንካ ቤተሰቦችሽን አብረሽ በልሄድ ይሰራልኝ። ከዛ ያን ቤት ይሰራል ወይ ቦታ ይገዛል። 300,000 ብር አሁን በእኛ አካባቢ ቢያንስ ገጠራማ አካባቢ 300,000 ብር ቦታ አለ። ያ ቦታ አመት ቢቀመጥ 400,000 ብር፣ 500,000 ብር፣ 600,000 ብር እያለ ነው የሚሄደው እየወለደ። እኔ እንገራችሁ አረብ ሀገር ዝንት ዓለም ተምትገዙ ብር የተወሰነ ብር ይዛችሁ መጣችሁ ሀገራችሁ ላይ ቢያንስ 1-3-4 ቦታ ገዝታችሁ ብታስቀምጡት በአመት ማለት ነው አረብ ሀገር ተሰራችሁ በላይ ነው የሚያተርፋችሁ። በአመት ማለት ነው እየጨመረ እየሄደ ነው ቦታ እየጨመረ እየሄደ ነው። እና እንዲሁ ምን አይነት ህሊና ነው? እኔ ልጅቱ ወላሂ ሱብሃንአላህ ወላሂ እኔ በጣም ነው የገረመችኝም ያሳዘነችኝም። 300,000 ብር ቀላል ነው ወይ? የሞባይል ባንኪንግ አለኝ ሪሲት አለች። ያንን ህግ ተመቀበሉ አለመቀበሉ ይበልጣል። ቢቀበላትም ደግሞ ከዛ መታ ስንት ሆና ነው ስንት ሆና ማለት ነው። እና እንዴት ነው እንደዚህ የምታደርጉት? ዛሬም ነገ የሚከሰተው ይሄ ነገር ለምንድን ነው? እኛን ሴቶችን የምታሰድቡትስ ለምንድን ነው? እናንተን ያየ ነው እንደዚህ ስትሆኑ ሲያይ 300-400 ሺህ ብር እየሰጣችሁ ስትበሉ ሲያይ እስራችን የነበረው እንኳን ባል አብረን የሚኖረው እንኳን እኛን ለመቅጣት ይነሳል፣ እኛን ለመብላት ይነሳል። ለምን ምን አመጡ እነሱስ? በህግም ምንም አልተደረጉ እኛም እናንተ እንብላችሁ እየተባለ ማለት ነው። እና እንደዛ ታደርጉ ወንዶችም ሁልጊዜም ብንከሰከሳቸው ሁልጊዜም ብንወሳቸው ብንሰድባቸው ወላሂ ሀራም ነው። ለምን ግዴታ እኮ አረብ ሀገር መጥተው ግዴታ ኪሰሽ ገብተው ያን ብር አላመጡብሽም፣ አምጪ ብለው አላስገደዱሽም። ልጆች ካሉሽ ለልጆችሽ ማሳደጊያ ነው ለባልሽ ላኪለት። ልጆችሽ ይደጉ፣ ቢያጠፋውም የልጆችሽ ነው። ግን እንደው ገና ለገና ያገባኛል ያችን ፈቶ ያገባኛል ብላችሁ ምንም ላልወለዳችሁለት የኔ ከወረቀት ለሌላችሁ ባል ብራችሁን እየተበላችሁ የምትሰቃዩ እህቶች፣ የሰው ቤት ቀላል ነው። የሰው ቤት እኔ እግሬ እያበጠ ጦም እየዋልኩ ጦም ማድርበት ሰዓት ነበረኝ። ሌሊት ሲርበኝ
ጨንጓራዬ በጣም እንደ ህፃን ልጅ ነው የሚላወስብኝ ውስጤ ማለት ነው። ጨንጓራ አለብኝና ጨንጓራዬ በጣም ይንቀሳቀስብኛል። አሁን ይጮሃል፣ ሆዴ ይጮሃል። ሰው ፊት ለመተኛት እራሱ አፈር ነበር። ለምን? ያ ስለሚርበኝ። ከዛ ጧት ስበላም ደግሞ ያመኝ ነበረ። እኔ በጧት ተነስቼ ቁርስ ለመብላት ደግሞ አልወድም። እንዲያው በቃ እንዲያው ለምዶብኝ 4 ሰዓት 5 ሰዓት ካልሆነ ወይ ጽዳት አልጨረስኩኝ አልወድም ጧጧት ምግብና አርፍጄ ስበላ በጣም እታመም ነበር። እና እንደዛ ሆነን እየሰራን አንድ ብር ትቆጫለች። እኔ አንዳንድ ጊዜ ይገርመኛል፣ ካርድ ላኪልኝ ሲሉኝ ራሱ ቅርብ ቤት ዘመዶቼ ካርድ ራሱ አልልክም ነበር። እኔ አሁን ላይ ያለ ስስታም ነኝ እንዲላለሁኝ ማለትም ያች 10 ብር ለእናቴ ቡና መግዣ ብልክላት እናቴ ቁጭ ብላ ደከመው ነበር ምለው። 10 ብር ሲመነዘር ስንት ነው ብዬ ነበር ማስበው። እና ዝም እየሳስበ እንዴ ስስታም ነበርኩ እንዴ ስላለም እንዴ ዘመድና ገንዘብ እኮ አንድ ጋ ይገኝ ምን አለ ብለክላቸው ኖሮ ላለሁ አንዳንድ ጊዜ ማለት ነው። እና ለማንኛውም ነገር ዝም ብላችሁ ገንዘባችሁ ይወቅሳችኋል፣ ወላሂ ይወቅሳችኋል። ነገ ጠዋት መታችሁ ሀገር ላይ ሆናችሁ ብር ታጡና ወላሂ በአላህም ያስጠይቃችኋል፣ ወይ መልቅያ የምትጠይቁበት አላችሁ። ለምን ብትሉ የለፋችሁበት ገንዘብ ነው፣ የማሰናችሁበት ገንዘብ ነው። ዝም ብላችሁ አለ ነገሩ ጥላችሁ ስትበሉ ያ ልጅ ብቻ ሳይሆን በእርግጥ ሀቃችሁ የሚበላ ይጠይቃል። እናንተም ግን አላግባብ የጣላችሁ ብራችሁ ሀቃችሁ ያስጠይቃችኋል። እና ለማንኛውም እንደዛ ነው። ይህን ያከታተትኩባችሁ ማለትም ይችል ልጅቱ ስለ በተደጋጋሚ ወንድሟ የተበላለ እህቶ የተበላለ በእናት በአባት ደግሞ አሁን ፍርድ ቤት የተካሰሳለ ስንት አለ። ኧረ ተው እንደው እኔ በጣም እኔ እንጃ እኔ ወላሂ ከዛ ሀገር ስንት በጣም ቤተሰብ ድሮ እንደ ድሮ አይሆኑልንም። አሁን ወላሂ በጣም ከባድ ነው። አሁን አንድ እህታችን ነበረች፣ እኔ ታሪኩን ነው የሰማሁት። በእርግጥ እዚሁ እኛው አካባቢ ነበረች እና በእናቷ ቤት ትሰራለች። ያንን ቤት ተዛ መታ ልትሸጠው ስትል እናቷ አይ ስንት ሆኜበታለሁ፣ ብዙ አሉ እናቶች እንደዛ የሚሉ እና አይ ይህንን ቤት እኮ ለፍቼበታለሁ አላሸጥሽም ወይ አካፍልኝ ስትላት እናቷን በአገር ባህል ማለት ነው ይዛት እዛ አገር ባህል የሆነ ትሞታላችሁ የሚባልበት አለ እና እዛ ይዛ ሂዳ ስትኖር ከዛ ትታት አረብ ሀገር ሄደች አሉ። ያ ቤትም ተሽጧል አሉኝ። ተሽጧል ያው ያለ ወሬ ነው፣ ግን ጎረቤት ነን በጣም ስለሚያውቁ ጎረቤት ቤተሰብ ማለት ነው። ተመልከቱ፣ ያችን ልጅ አረብ ሀገር ሄደች። ስብሓናላህ። አላህ መቼም በጣም ገር እኔ እንጃ በጣም ይገርማል። አጃኢብ ነው ስራው። ያችን እናት አሁን ድንገት ሞተች። ተመልከቱ፣ እናትና ልጅ ግን በጣም ተጣልተው ስንት ሆነው ስንት ደርሰዋል። አሁን እንግዲህ ያችን ልጅ ስብሓናላህ፣ ጸጸቱም እሳቱም ከሆዷ ይወጣል። ምን ነው ለእናቴስ ባካፍላት። ስንት ወንድ በልቶት የለም እንዴ? አሁን እናት እኮ ቆርቆሮ ብትቺ ሚስማር ብትቺ እንጨት ምናልባት ይችላል ሊሆን ይችላል። ያንን ቦታ ሰርታ ተጠበቀች ለእናትሽ ከፍለሽ ብትሰጫ ምን ችግር አለ? እና ወላሂ አሁን ያቺ ሴትዮ ድንገት ነው የሞተችው። ድንገት ሞተች። ስብሃናላህ። በጣም የእናቴ የቅርብ ጓደኛዋ ናት። አብረው ነው ገበያ የሚውሉት። እና እንግዲህ እሰቡት፣ ይሄ ያለ እናት ብትሰጧቸውስ? ፍርድ ቤት እናትና አባትን ባታቆሟቸውስ? እኔ ወላሂ እኔ እንዲያው ከቶ አባቴ ኑሮልኝ ቢሆን እኔ ይሄ ቤት የራሴ ነው ወይጃ ቢለ ማለት ነው ምንድስ ይወደ አረብ ሀገር ነው የሚሄደው እንጂ ወላሂ አባቴና እናቴ እኔ ፍርድ ቤት አላቆምም። አሁን ፍርድ ቤት የሚከራከሩ ብዙ አሉ። ብዙ እናት እህቶቻቸውን ከሰው ፍርድ ቤት የሚቆሙ አሉ። እናታቸውን ከሰው ፍርድ ቤት እስከ ደሴ ድረስ ይሄዳሉ። እና ይህ ሞት እያለ ተጨካከኑ ለማንም ጎረምሳ ሰታችሁታል። እንኳን እናት ብትበላው እንኳን አባት ቢያጠፋው ማለት ነው። እና ለማንኛውም ነገር ሪከርድ ማነው ይሄን ቪዲዮ አናብዛባችሁ ኢንሻአላህ። አሁን ወደ ገጠር ሄደት ልንል ነው። ብዙዎቻችሁ ውሸት አሳዩ ናተር አሳዩ ምናምን ብላችሁና እስኪ ሌላ ማሚ ወጣ ልንል ነው፣ ወደ አባቴ መሬት ማለት ነው። እናሳያቸዋለን። አዎ ወጣ ልንል ነው። ያማራችሁ አላችሁ የገጠር ልጆች፣ አብዛኛቻችሁ መዳም ቀሞች ከገጠር ነው ወጣችሁ እርግጠኛ ነኝ ማለት ነው። እና ሁሉም ኢትዮጵያዊ መቼም ሆኖ ጥራጥሬ የማያውቅ የለም፣ ቆለኛውም ደገኛውም ያውቃል። እና ይህንን ትመለከታላችሁ። ቀጣይ ቪዲዮ እንገናኛለን። ላይክ ሼር አርጉልን፣ ሰብስክራይብ ያደርጋችሁ። አሁን መጨረሻውም ላይ ለዛ ውስጡ ላይክ ያላደርጋችሁም ላይክ አርጉና ውጡ። እናመሰግናለን። ኮመንታችሁ በጣም አስደሳች ኮመንት ስለምጽፉልን አመለካከታችሁ ሁላችሁም በጣም በስራም በሁሉም በናፍቆትም ስለተጎዳችሁ የምጽፉልን አመለካከት አስተያየታችሁ በጣም ደስ ስለሚል እናመሰግናለን። ቀጥሉበት፣ እኛም እንቀጥላለን።
ወደፊት ህይወት ይቀጥላል። እንግዲህ በትዳር ብዙ ነገር አለ እና ትክክል እንዲያነሳችሁ ይሄ ገንዘብ ማመጣው ጉድ የለም ማለት ነው እና ለትዳር አላህ ትዳር ሙስሊም የሆናችሁ በትዳራችሁ ዱአ አድርጉ፣ ክርስቲያኖቻችሁም የሆናችሁ ጸልዩ። እንግዲህ ትዳር ቀላል ነገር አይደለም። ትዳር ለትዳር ዱአ አልተደረገ ለምን ትዳር ዱአ አይደረግም ማለት ነው እና ዱአ አድርጉበት። እንግዲህ ለበጎ ነው ሁሉም ብላችሁ ቤተሰቦቻችሁ ጋር እናትም አባታችሁም ጋር የተጣላችሁ የገንዘብ ስለሆነ ገንዘብ አላቂ ነው፣ ጠፊ ነው። ታረቁ፣ ቤተሰቦቻችሁ ጋር ታረቁ ማለት ነው። አረ ወላሂ አሁን የተቸ ልጅናት እንዲሁም ለማንም ትምህርት ትሆናለች ለማንም። እኔ ከሌናት አለልም። በእርግጥ ይህን ቪዲዮ ልትሰማው ትችላለች፣ ግን ያው ማን ትሆን የሚባለው ውስጧ ልትረበሽ ትችላለች። እና ሞት እንግዲህ አማኩራ ይመጣል። ስብሓናላ አሁን እንግዲህ ደህና ውላ ደህና ምሽታ ጧት ነው ለሊት ነው የሞተችው። ሙድ ይሰውት ይቺ እናትና ልጅ ስንት ሆነዋል። እና ከባድ ነው። ምክንያቱም አሁን የምትጣሉበት ምክንያቱ ከዚ ሀገር መታችሁ እዚ ሀገር ገንዘብ ስታጡ በጣም ይጨናነቃለች። ወደ ስራ መግቢያችሁ ነው፣ ቢዝነስ መክፈታችሁ ነው፣ ላይፍ መጀመሪያችሁ ስለሆነ እዛ ሀገር እኮ ላይፍ አይደለም የሀገር ላይፍ ምንም ህይወት አይደለም። እና እዚ ሀገር ሀገራችሁ መታችሁ ትዳር መያዣችሁ ነው፣ መውለጃችሁ ነው። በቃ ስለሆነ ገንዘባችሁን ያጠፋባችሁ ሰው እንደ ጥላት ነው የሚታየው። ምክንያቱም ግድ ነው መታየትም አለበት። እና መቼም ግድ ገንዘብ ጠፊ ነው፣ ለሚ ነው፣ ይመጣል ይሄዳል። እና ታረቁ ቤተሰቦቻችሁ ጋር። አብዛኞቻችሁ ብዙዎቻችሁ ቤተሰቦቻችሁ ጋር የተጣላችሁ ናችሁ። ኮመንት በጣም ብዙ አንብቤ ያለ ኮመንት ማለት ነው። እህት ጋር ወንድም ጋር የተጣላችሁ ናችሁ፣ ታረቁ። መቼም አላ ታውቁታላችሁ፣ እርቅ ተፈጠራችሁ በኋላ የሆነ ሰው ሲጠፋ ነው ጉድለቱን የምታውቁት ማለት ነው። እና ተተጣላችሁ በኋላ የሆነ ሰው ተሆነባችሁ እናንተ ጸጸት ማችሁት ምነው እንደዚህ አድርጊ ሆነው የምትሉት እና ከመጸጸት ያድናችሁ። ከአሁኑ እናንተ መፍትሄ መለየት አለባቸው፣ ራሳችሁ ጋር መመካከል አለባቸው። ደግሞ እናንተ ሰው ስለሌላችሁ መመካከል ያለባችሁ ከራሳችሁ ጋር ነው። እኔ እንደዚህ ባደርገው እንደዚህ ይሆናል፣ ይሄዳል፣ ይመጣል። እንደዚህ አሁን የዓመት የወር የሁለት ወር ደሞዜ ናት እንደዚህ ያጠፏት። አሁን ትምህርት ሰጥታችሁኛል፣ ከትምህርት መማር አለብኝ። አንድ ወር ልኬለት ተጠፋ ያ ገንዘብ። አሁን ባልሽ ለምሳሌ አንድ ወር ልከሽለት ታጠፋው፣ በዛ መማር አለብሽ። ይሄ ነገር ወደፊት ይቀጥላል፣ ያጠፋብኛል። እና የአሁኑ መስበሩን ላብጅላችሁ፣ መስበሩ ማብጀት አለባችሁ። እና እንዳይበዛባችሁ ደህና ሆኑልን። ቀጣይ ቪዲዮ ደግሞ እንመጣለን፣ ብዙ ሀሳብ አለን። ኢንሻላህ ደህና ሁኑ።